ሰላም እንዴት ናችሁ ወገኖቼ? ዛሬ ለየት ያለ ራት ልሰራ መጥቻለሁኝ። እሱም ኬል በቱና ይሆናል እና ቬጀቴብሎስ ላይክ ቃሪያ፣ ሽንኩርት፣ ቲማቲም አድርገን የምንሰራው ነው። ቆንጆ ምግብ ነው። ይህ ምግብ ደግሞ ለሰውነት ለመቀነስ ይረዳናል፣ ብዙ እንዳንበላ፣ እንዲሁም ደግሞ ዳያቤቲክስ ብለድ ሹገር ላለባቸው ሰዎች ጥሩ የሆነ ራት ነው የምሰራው። አብራችሁኝ ከኔ ጋር እንድትከታተሉኝ በአክብሮት ጋብዛችኋለሁ። በመጀመሪያ እዚህ ጋር ኦኔኔን ጀምሬያለሁኝ። ሽንኩርት ያለ እዚህ ጋር የተጠቀምኩት ዘይት ግሬፕ ሲድ ኦይል ነው እና ሽንኩርቴን ትንሽ ሞቅ ብሎታል። ቀጥዬ ቱናዬን አድርጋለሁኝ። አብረን ትንሽ እንጠብሰዋለን ማለት ነው፣ ቱናና ሽንኩርቱን። ይሄ ምግብ በጣም በጣም ቆንጆ ነው። ከወደዳችሁት ደግሞ አሜን ኮመንታችሁን በደስታ በደስታ በመቀበል ዝግጁ ነኝ። በጣም እንደምትወዱት በጣም በጣም እርግጠኛ ነኝ። ለምን እኔ እጅግ እጅግ አድርጌ ነው የምወደው። በጣም ነው የሚመቸኝ፣ ይጣፍጣል። ለብዙ ነገር ቆንጆ ነው እና ቤታችሁ ብትሞክሩት ብዬ ያሰብኩት ምግብ ስለሆነ እና እንደገና ደግሞ ስትበሉትም ቀለል ያለ ነው፣ ብዙ ሰውነታችንን አይከብደውም። የሀበሻ ጎመን በኢትዮጵያም በጣም እጅግ ተወዳጅ ጎመን ነው። እዚህ ሀገርም ቢሆን ብዙ ሰው ይመገባል እና እኔ ደግሞ ለየት ባለ ዘዴ በቱና አድርጌ ነው እና ጋርሊክ ጨምሬያለሁ። አብሬ ቱና ጋርሊክ እና ሽንኩርቱን አንድ ላይ እየጠበስኩት ነው። ትንሽ ጨውና ይሄ ብላክ ፔፐር ነው። አንድ በትንሿ ማንካ አንድ ብላክ ፔፐር ጨምሬያለሁ። ሲቀጥል ጨው ደግሞ እዚህ ጋ ጨው መብላት ለማይፈልግ ሰው ጨውን መተው እንችላለን። እኔ ጨው ስለምወድ ነው የጨመርኩት። ይሄ እንደምታዩት ቆንጆ ሆኗል። እኔ የምጠቀመው እንግዲህ ጎመን ያው ተከትፎ ታሽጎ የሚሸጠውን ነው። ኬል ግሪንስ ይላል። እዚህ ጋር አዘጋጅቼ አጥቤ አዘጋጅቼ አስቀምጫለሁኝ። አሁን እንግዲህ ከላይ እንጨምረዋለን ማለት ነው ጎመን። ጎመን ብዙ ጊዜ ብዙ ይመስላል። ትንሽ እሳት ሲነካው ደግሞ የመሟሸሽ ወደ ታች የሚሄድ ነገር አለው እና ትንሽ ይህን ከደን አድርገና ከትንሽ ደቂቃ በኋላ ደግሞ የተረፈውን እንጨምራለን። እሺ፣ መጥቻለሁ ጎመኔን ለማየት። ይህ እንዴት እንደሚያምር ቅድም ብዙ የነበረው ጎመን ወርዶ ወርዶ ይህንን መስሏል። ቆንጆ ሆኖ ነው እየተጠበሰ ነው። ውሃ አልጨምርም። የራሱ ጎመኑን ያጠብኩበት ውሃ ነው እንጂ ሌላ አይነት ውሃ ምንም አይነት ውሃ አልጨምርበትም። እና ድስቱን ስንከነው ደግሞ እንፋሎት ይኖረዋል፣ ቶሎ የመብሰል ኃይል አለ። ስለዚህ ውሃ ከጨመርንበት ቃናው ጥሩ አይመጣም። እንደገና ደግሞ እንዲሁ በደረቁ የምንበላው ነገር ሊሆን አይችልም። እና ውሃ አልጨምርም እኔ። ድንገት ውሃ ከጨመራችሁ እንዳይበላሽባችሁ ብዬ ነው። ቀጥዬ አሁን ቲማቲም እዚህ ጋር አለኝ፣ ቆራርጬን ያስቀመጥኩት ቲማቲም እንጨምራለሁ ማለት ነው። እዚህ ጋር ሽንኩርቱ፣ ቲማቲሙ፣ ቃሪያዎቹ መሞት የለባቸውም። በጣም በኃይል መብሰል የለባቸውም። ከለራቸውን እንደጠበቁ እና ቫይታሚን ሳይጠፋ ማለት ነው። በሌላ አነጋገር በጣም ነው የሚያምረው ምግቡ። ቆንጆ ነው። ዋው! ኦልሬዲ ቆንጆ ሆኗል። ስ እንደሚያምር ታ ይህ ስጋ ለምኔ ነው እንግዲህ ድሮ በጣም ስጋ ነበር የምወደው እና
በስጋ ቀይሬዋለሁ እኔ ቱናን በተለያየ መልኩ እየሰራሁት እንግዲህ ብዙ የተለያየ ቪዲዮዎች ይዤላችሁ መጣለሁ ጤናን ባማከለ መልኩ ነው ብዙ ካርቦሃይድሬቶች ለመራቅ ስለፈለኩኝ ብዙዎቻችን ደግሞ ጥያቄዎቻችሁ ስለሚመስለኝ ይሄ ምግብ ስጋ ብዛት እንደምትሰዱ ተስፋ አደርጋለሁ ይሄ ቪዲዮን ሼር እና ላይክ ሰብስክራይብ ማድረግ አትርሱ ጥያቄዎቻችን ሁሉ ለመመለስ በጣም ዝግጁ ነኝ በደስታ እና ምን ይመስላል የሚቀጥለው ግብአት እንግዲህ ቤል ፔፐር አለኝ እዚህ ጋር ቀይና አረንጓዴ ሁለት ከለር የተጠቀምኩት ከለሩን እንዲያምር ውበት ይሰጠዋል ለምግቡ በዛ ላይ ደግሞ ቫይታሚን ሲ ለእኛ በጣም ጠቃሚ ነው እንዴት ያምራል በጣም ቆንጆ ምግብ ነው አንዳንድ ሰዎች ጎመን በጣም ሲበስል ይወዳሉ አንዳንዶቻችን ደግሞ ትንሽ አፍ ላይ ያዝ ሲያደርግ እንደየቴስታችን ማድረግ እንችላለን እንደየፍላጎታችን እና እኔ በጣም ሲሞት አልወድም እንዲሁም በጣም ደግሞ ጥሬ ሲሆንም አይደለም አሁን በዚህ ሰዓት ላይ ቆንጆ ሆነ በስሏል ሲቀጥል እዚህ ጋር ቃሪያዎች ተከተፋለን እሱንም ከላይ ጨምራለን ትንሽ የማቃጠር ባህል እንዲኖረ ማለት ነው እና የሚያቃጥር ነገር መብላት የማይፈልግ ሰው እሱን ማቆም ይችላል ማለት ነው ምግቤ እየደረሰ ነው ራሴ እየበሰለ ነው ላክ ዲዘይን ዋው በጣም ያምራል ከለሩ ቆንጆ ምግብ ነው በትንሽ ደቂቃ የተሰራ ነው እዩት እንዴት ውብ እንደሆነ ዋው ሌላ ቅመም አንድ ቅመም አለ ይሄ ሰቨን ስፓይስ ቅመም ነው ቆንጆ ነው ለወጥም ለተለያየ ምግቦች በጣም ቆንጆ ምግብ ይችላል ቅመም ነው እና ሳይበዛ በትንሹ ጨምርበታለሁ እኔ ትንሽ ከብቄ አይ ምን በደፋን አሁን ሳህናችን እናዘጋጃለን ራሴን ለመብላት ዝግጁ ሆናለሁ ምግቤ ቆንጆ ነው አያችሁት እንዴት እንደሚያምር በጣም ቆንጆ ሆኗል አሁን እሳት እናጠፋለሁ ምግቤ ሬዲ ነው የኔ ይስሎልኛል አንድ ስዕሉ በትህትና ገብቻችኋለሁኝ ቆንጆ ምግብ ቆንጆ ራት ነው በጣም በፍቅር ነው የምወደው እንዴት አድርጎ እንደሚያምር ቀለል ባለ መልኩ ናችሁ እንግዲህ መልካም ራት ቴንኪዩ አመሰግናለሁ ስለተከታተላችሁኝ እንግዲህ ላይክ ሰብስክራይብ እና ሼር አድርጉኝ ህብረታችሁን ጠብቃለሁ አመሰግናለሁ